ጠቅላይ አቃቤ ህግ በርካታ የክስ ዝርዝሮችን መሰረተባቸው በእነ አቶ ጃዋር መሐመድ መዝገብ ስር የተካተቱ 24 ሰዎችን ቅዳሜ በማህበራዊ ገጹ በኩል ይፋ ማድረጉ ይታወሳል። ዛሬ ከ24ቱ 18ቱ በፌደራል ከፍተኛ ፍርድ ቤት ለደታ ምድብ ችሎት የቀረቡት ተጠርጣሪዎቹ በዚሁ በማህበራዊ ሚዲያ በኩል ብቻ የቀረበውን መረጃ ሰምተው መሆኑን ጠበቃቸው አቶ ቱሊ ባይሳ ለዶይቼ ቬለ ተናግረዋል። አልነበረንም ከዚህ በፊት ግን እንደ ማንኛውም ሰው በፌስቡክ ላይ የሚዘዋወረውን አቃቤ ህጉን ማስታወቂያ አይተን ነው እኛም ፍርድ ቤት የቀረብነው። ስንቀርብም ያው ከተጠርጣሪዎቹ የተወሰኑት ፍርድ ቤት ቀርበዋል። ዛሬ ከ24ቱ 6ቱ አካባቢ አልቀረቡም። ሌሎቹ ቀርበዋል። እነ ጀዋር እና አቶ በቀለ እና ሀምዛ ቀርቦ በፍርድ ቤት ክስ ቻርጁ ደርሷቸዋል። ጠበቃ ቱሊ ባይሳ አክለውም ተከሳሾቹ ለፍርድ ቤት ከቀረቡ በኋላ ለዕለቱ ችሎት በሰጡት ቃላቸው አቶ ጀዋር መሐመድ እና አቶ በቀለ ገርባ እንዲሁም ሌሎቹም የተከሰሱበት ክስ ፖለቲካዊ ይዘት እንዳለውና የተከሰሱበትንም ወንጀል አልፈጸምንም ብሎ ራሳቸውን መከላከላቸውን ገልጸውልናል። አቶ ጀዋር እኔ ከዚህ በፊትም የአሸባሪነት ተከስሼ ነበረ። ያንን መንግስት ታግዬ ከጣልን በኋላ ለሁለተኛ ጊዜ በሽብር በመከሰሴ ከፍተኛ በራስ መተማመን ይሰማኛል ነው ያሉት። አቶ በቀለም በመቀጠል ሲከሰስ ይሄ ሶስተኛ ጊዜ ነው። ከዚህ በፊት እዚሁ ፍርድ ቤት ላይ ውሸት ምስክር 8 ዓመት ተፈርዶብኝ እሱን ጨርሼ ስወጣ ሁለተኛ የውሸት ክስ ቀርቦብኝ እሱን እየተከራከርኩኝ ክሱ ተቋርጦ ከወጣው በኋላ አሁን ሶስተኛ ጊዜ በውሸት ተከስሼ ያለሁ። የኦሮሚያ ውስጥ ባደረግነው እንቅስቃሴ የህዝብ ማዕበል ተገልብጦ እኛን ደግፎ ስወጣ ይህንን አይቶ በፍጹም በምርጫ እኛን ማሸነፍ እንደማይችል ተረዳ። ምንም አይነት ወንጀል ወይም አጥፍተን አይደለም። ስለዚህ እንደዚህ ማድረግ የሚያዋጣ አይደለም የሚል ሀሳብ ነው ያቀረቡት። በሌላ በኩል ተጠርጣሪዎችም ሆኑ ጠበቆቻቸው የክስ ወረቀቱን ዛሬ ችሎት ላይ መቀበላቸውን የሚገልጹት ጠበቃው ይህ መፈጸም የነበረበት ተጠርጣሪዎች ለፍርድ ቤት ከመቅረባቸው አስቀድሞ መሆን እንደነበረበት ይጠቁማሉ። መሆን የነበረበት ሂደቱ አቃቤ ህግ ክስ የሚመሰርት ከሆነ ያለው አሰራር ህጉም የሚለው ምንድን ነው? አቃቤ ህግ ፍርድ ቤት ወስዶ ይከፍታል። ከዛ በኋላ ፍርድ ቤት መጥሪያ ለተከሳሾች ይልካል። ለተከሳሾች ከጠበቆቻቸው ጋር ተማክረው ችሎት ይቀርባሉ ነው። ተጠርጣሪዎቹ እኮ አቃቤ ህግና ፖሊስ ላይ ነው ያሉት፣ አስረው ነው ያሉት። ለእነሱ እዛው መጥሪያ ከመስጠት በፌስቡክ ውጭ ላለው ማህበረሰብ አቃቤ ህግ መግለጫ የሰጠው እና እሱ አግባብነት የለም። ተጠርጣሪዎቹም ለጠበቆችም የደረሰ ችሎት ላይ ነው ዛሬ። በወሎ ዩኒቨርሲቲ የህግ መምህር የሆኑት ደጀኔ ማንህም በዚህ ላይ ተመሳሳይ ሀሳብ አላቸው። መምህር ደጀን ቅዳሜ ዕለት ጠቅላይ አቃቤ ህግ መረጃውን በሰበር ዜና የማውጣቱ ሂደት እንግዳ እንደሆነባቸው በመግለጽ የክስ ቻርጁ አስቀድሞ ለተከሳሾች ወይም ተጠርጣሪዎች መድረስ ነበረበት በሚል ነው ሀሳባቸውን የገለጹት። ያው የክስ ቻርጅ በአቃቤ ህግ በኩል ለተከሳሾች ይደርሳል። ከዛ በኋላ ፍርድ ቤት ቀርበው ወንጀሉን በዛ የክስ ቻርጁ ላይ ያለውን ነገር መፈጸም አለመፈጸማቸውን ያው ሊከራከሩ ይገባል እና ይሄኛው የሆነው አይ ቲንክ ያንን እጃቸው ጋር ሳይደርስ በሰበር ዜናነት ነው ማህበራዊ ሚዲያው ላይም እያሳወቁት እና አቃቢ ህግ ፖሊስ ምርመራ ይሰራል። ምርመራ ካጠናቀቀ በኋላ አቃቢ ህግ ደግሞ ፖሊስን የምርመራ መዝገብ በመያዝ ክስ የሚያስመሰርት ከሆነ ክስ ይመሰርታል። ያንን የክስ ቻርጅ ደግሞ ለተከሳሾች ያደርሳል ማለት ነው እና በሰበር ዜናነት የተነገረበት መንገድ ትንሽ ምን ማለት ነው የሚያስብል ነገር አለ። ዞሮ ዞሮ ክሱን አዘጋጅተናል እጃቸው ላይ መድረሱ አይቀርም የሚል ነው እና ይህን ክስ ተቀበሉ አልተቀበሉም ወይም ወደ ክርክር ገቡ አልገቡ የሚለው አይ ቲንክ ሚዲያዎች የሚዘግቡ ነው ሊሆን የሚችለው እና ሀገሪቱ አለመረጋጋት ላይ እንዳለች ይታወቃል። እውነት ለመናገር ይሄ የአቃቤ ህግ ተቋም ደግሞ ኃላፊነት በተሞላበት መንገድ ሊሰራ ይገባል። ስነ ስርዓታዊ በሆነው መንገድ ከሄድን ግን የክስ ቻርጅ ለጠበቆቹ ወይ ለተከሳሾቹ አድርሰው ከዛ በኋላ ደርሷል ብለው ሪፖርት ቢያደርጉት ወይም ቢዘግቡት ጥሩ ይሆን ነበር የሚል ሀሳብ አለኝ። ስዩ፣ በእነ አቶ ጀዋር መሐመድ መዝገብ ስር በሽብርና በተለያዩ ወንጀሎች ከተጠረጠሩ 24 ሰዎች አቶ ደጀኔ ጣፋና መስተዋሪድ ተማም ለቀጣይ የችሎት ቀጠሮ እንዲቀርቡ በሀገር ውስጥ የማይገኙ ተጠርጣሪዎችን በተመለከተ ደግሞ ፖሊስ ቀርቦ መልስ እንዲሰጥ ያዘዘው የዛሬ የልደታ ከፍተኛ ፍርድ ቤት ምድብ ችሎት ሌላ ተለዋጭ ቀጠሮን ለሐሙስ መስከረም 14 ቀን 2013 ዓ.ም ሰጥቷል። ለዶይቼ ቬለ ዲደብሊው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።